ሰላም እንደምን አላችሁ ውድ የሙለር አፕ ዩትዩብ ቻናል ቤተሰቦች እንደምን አላችሁ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ወደዚህ ቻናል ስመጣ የመጀመሪያዬ ነው። ሳሚ እባላለሁ። ሳሚ ናስ ከሚባል ዩትዩብ ቻናል ነው የመጣሁት። በዛሬው ቪዲዮ ደግሞ የምናየው ከርዕሱም ላይ እንዳያችሁት ከሆነ እንዴት አድርገን ነው የዩትዩብ ቻናል አርትን በስልካችን ብቻ መስራት የምንችለው የሚለውን ነው የምናየው። በስልካችሁ ብቻ የዩትዩብ ቻናል አርት መስራት ትችላላችሁ ያለምንም እውቀት ማለት ነው። በስልካችሁ ብቻ የሆነ ዌብሳይት አለ፣ እሱን ተጠቅመን የዩትዩብ ቻናል አርቱን አብረን የምንሰራ ይሆናል ማለት ነው። እናም ይሄን ቪዲዮ እያያችሁ ያላችሁ ሁላችሁም ላይክ በማድረግ ጀምሩት። ካልተመቻችሁ መጨረሻ ላይ ማንሳት ትችላላችሁ። እንዲሁም ይሄን ቪዲዮ አይታችሁ እንደጨረሳችሁም የኔን ዩትዩብ ቻናል ሊንክ ከዲስክሪፕሽን ቦክስ ውስጥ አለላችሁ፣ ገብታችሁ ማየት እንዳትረሱ። ተጠቃሚ ስለምትሆኑ የኔንም ዩትዩብ ቻናል ይሄን ቪዲዮ አይታችሁ እንደጨረሳችሁ ገብታችሁ እዩት። በመጀመሪያ ደግሞ የምናደርገው ወደ ምንፈልገው ብራውዘር እንገባለን። እኔ ጉግል ክሮምን መርጫለሁ። እናንተ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። ጉግል ክሮም ላይ ከገባችሁ በኋላ ሰርች ማድረጊያውን ትነኩና canva.com ብላችሁ ሰርች ታደርጋላችሁ። እዚህ ጋር እኔ ልክ እንደጻፍኩት ከጻፋችሁ በኋላ የመጀመሪያውን ሊንክ ነክታችሁ ወደዚህ ዌብሳይት ትገባላችሁ። እዚህ ላይ ነው ሁሉንም ነገር የምንሰራው ማለት ነው። የዚህ ዌብሳይት ጥቅም ዩትዩብ ቻናል አርት መስሪያ ብቻ ሳይሆን ብዙ አይነት ጥቅም አለው። ለዛሬ ግን እኛ የምንፈልገው ዩትዩብ ቻናል አርት ስለሆነ ቻናል አርቱን አብረን እንሰራለን ማለት ነው። መጀመሪያ ሳይን አፕ ማድረግ አለባችሁ። እኔ ሳይን አፕ አድርጌያለሁ። እናንተም በኢሜይላችሁ ሳይን አፕ ካደረጋችሁ በኋላ ሳይን አፕ አደራረጉ በጣም ቀላል ነው። ቪዲዮ ይረዝምባችኋል ብዬ ነው እኔ እሱንም አላሳያችሁ። ከዛ እዚህ ጋር የፕላስ ምልክቱን እንነካና ሰርች ማድረጊያውን ነክተን ዩትዩብ ቻናል አርት ስለሆነ የምንፈልገው ዩትዩብ ቻናል አርት ብለን ሰርች እናደርጋለን። ዩትዩብ ቻናል አርት ብለን ሰርች እናደርግና ያመጣልናል ራሱ። እሱን እንነካዋለን። ከዛም በዩትዩብ ቻናል አርት መጠኑ እቺን እንደምታዩት በዩትዩብ ቻናል አርት ልክ እንደዚህ አድርጎ ያመጣልናል ማለት ነው። ከዛ የመጀመሪያ ስራችን የሚሆነው እዚህ ጋር የፕላስ ምልክቱን እንነካና አፕሎድስ የሚለው ውስጥ እንገባና ከዛ ከስልካችን ውስጥ አፕሎድ እናደርጋለን። እኔ እነኚህን ሁለቱን ፎቶዎች አፕሎድ አድርጌያለሁ። ይሄኛው ከኋላ እንዲሆንልን የምንፈልገው ባክግራውንድ ፎቶ ሲሆን ይሄኛው ደግሞ ዩትዩብ ቻናል አርቱን በምንሰራበት ጊዜ መጠኑን የሚያሳየን ፎቶ ነው ማለት ነው። በሞባይል እና በፒሲ ሲሆን ይለያያል ያው መጠኑ። ይሄን ሁላችሁም ታውቁታላችሁ። ከዛ መጀመሪያ የምናደርገው ይሄኛውን ፎቶ ከየት ነው የምናገኘው ካላችሁ ደግሞ ላሳያችሁ። በቀጥታ እዚህ ጋር ኒው ታብ ልክፈትና በቀጥታ ከስተም ሳይዝ ዩትዩብ ቻናል ባነር ብላችሁ ሰርች ታደርጋላችሁ። ከስተም ሳይዝ ኦፍ ዩትዩብ ቻናል ባነር ብላችሁ ሰርች ካደረጋችሁ በኋላ ፎቶዋችሁትና እንደምታዩት እቺን ዳውንሎድ በማድረግ መጠቀም ትችላላችሁ። ይህንን ፎቶ ዳውንሎድ ታደርጉና እኔ ማሳያችሁን እየተከተላችሁ መስራት ትችላላችሁ ማለት ነው። ከዛ ወደ መጀመሪያው ታብ እንመለስና ይሄኛውን ፎቶ በመጀመሪያ ይሄኛውን ፎቶ እንነካዋለን። እናንተ የተመቻችሁን ባክግራውንድ ማድረግ ትችላላችሁ። እኔ ይሄንን መርጫለሁ። ከዛ እሱን አንድ እንነካና ከእሱ ካመጣለን ሳይዝ እኩል እናደርገዋለን ማለት ነው። ከዛ እንደዚህ ካደረግን በኋላ ወደ ጎን እንሄድና ከታች እንደምታዩት ወደ ጎን ሄደን የቁልፍ ምልክት አለ እዚህ ጋር ሎክ ይላል። እሱን አንዴ እንነካና ሎክ አድርገን እንዳይንቀሳቀስ ማድረግ እንችላለን ማለት ነው። ከዛ አሁንም የፕላስ ምልክቱን ነክተን አፕሎድ ውስጥ እንመጣና ይሄኛውን ፎቶ እንነካና አፕሎድ እናደርጋለን። ከዛ ይሄንንም እንደቀደሙ ከዛ እኩል እናደርገዋለን። እዚህ ጋር በጣም መጠንቀቅ አለብን። እንደዚህ ከሱ እኩል ካደረግን በኋላ ወደ ጎን ሄደን ይሄንን ትንሽ ትራንስፓረንሲውን እንቀንሰዋለን።
ትራንስፓረንሲውን ወደ 18 ምናምን አካባቢ በቂ ነው። ከዛ ደን እንለውና ይሄንንም እንደቀድሙ ሎክ እናደርገዋለን። የዚህም ፎቶ ጥቅም ቅድም እንደነገርኳችሁ እዚች ጋር ሰማያዊዋ ፓርት ዩቲዩብ በስልካችን ላይ የሚያሳየን ቻናል አርት ሲሆን ከዛ በኋላ ያሉት ደግሞ ፒሲ ላይ የሚታዩት ናቸው። ያንን መጥኖ የሚያሳየን ፎቶ ነው። በጣም ጠቃሚ ነው። ይሄ ከሌለ መስራት አትችሉም። ከዛ ልክ እንደዚህ ካረጋችሁት በኋላ የመጀመሪያ ስራችን ፎንት ቴክስት ማስገባት ነው። የቻናላችንን ስም እናስገባለን ማለት ነው። እዚህ ጋር ፕላስ ምልክቷን ነክተን ቴክስት የሚለውን እንነካና ከዛ በፊት የረሳሁት ነገር ይቅርታ፣ እዚህ ጋር ኤሌመንት ውስጥ እንመጣና ኤሌመንት ውስጥ ከመጣን በኋላ ሰርች ማድረጊያውን እንነካና ፓተርን የሚል አለ። እሱን ሰርች እናደርጋለን። ፓተርን የሚለውን ከነካን በኋላ እስኪያመጣልን እንጠብቅና አሁን እያመጣልኝ ነው። እዚህ ጋር ያለውን ፎቶ እንደምታዩት ይሄንን እናስገባለን ማለት ነው። ይሄም ለቻናል አርቱ ውበትን ይሰጥልናል። እዚህ ጋር እኩል እናደርገዋለን ይሄንን። ከዛ ከለር የሚለው ውስጥ እንገባና የተመቸንን ከለር እናደርገዋለን ማለት ነው። እኔ ነጭ ቢሆን አሪፍ ነው ላለው። ከዛ የዚህንም ትራንስፓረንሲ እናሳንሰዋለን ማለት ነው። ትራንስፓረንሲው ወደ እንደቀድሙ ወደ 11 በቂው ነው። 11 ወይ 12 ታረጉታላችሁ። ብቻ እናንተ ያያችሁ አርጉት እዚህ ጋር። ከዛ በኋላ ይሄንን ፎቶ ካስገባን በኋላ ይሄንንም እንደቀድሙ ሎክ እናደርገዋለን። ከዛ ይሄንንም ከቆለፍነው በኋላ ቅድም ወዳልኳችሁ ቦታ መተን ቴክስት እናስገባለን ማለት ነው። እዚህ ጋር የቻናላችሁን ስም ታስገባላችሁ። አድ ሄዲንግ የሚል አለ። ወደዛ ትገባላችሁ። ከዛ ይሄንን እዚች ጋር ኤዲት የምትላለች እዚህ ጋር እንደምትታያችሁ እሷን አንዴ እንነካና ሄዲንጉን ኤዲት እናደርገዋለን ማለት ነው። እኔ እዚህ ጋር ሙለር አፕ ለዋለው ሙለር አፕ። ከዛ በኋላ ይሄንን ሙለር አፕ ካልነው በኋላ አንዴ እንነካውና ጽሁፉን ፎንት እንመርጥለታለን። የተመቸንን ፎንት ማድረግ እንችላለን። እዚህ ጋር እኔ አሪፍ ፎንት የምላችሁ ኢንትሮ ብላችሁ ትጽፋላችሁ። እዚህ ጋር ኢንትሮ ብላችሁ ከጻፋችሁ በኋላ ወደ ታች ወረድ ትሉና እቺኛዋን ፎንት ታረጉልኛላችሁ። እዛ ይሄንን ፎንት ካደረግን በኋላ እንደምታዩት በጣም አሪፍ ፎንት ነው። እናንተ የተመቻችሁን አርጉ። ከዛ ይሄንን ፎንት ካስገባን በኋላ ይሄንንም ሳይዙንም ትልቅ ማድረግ እንችላለን። የፎንቱን ሳይዝ ወደ ጎን ሄደን ፎንት ሳይዝ ብለን ሳይዙን ከፍ ማድረግ እንችላለን። ሳይዙ እንደዚህ አካባቢ ቢሆን አሪፍ ነው። ከዛውንም የፕላስ ምልክቷን እንነካና ቴክስት የሚለውን ነክተን አድ ሰብ ሄዲንግ የሚል አለ። ወደዛ እንገባለን። ከዛ እዚህ ጋር ኤዲት እናደርገውና የተመቸንን ሰብ ሄዲንግ ማስገባት እንችላለን ማለት ነው። እኔ እዚህ ጋር የሙለር አፕን የተመቻችሁን ሰብ ሄዲንግ አስገቡ። እኔ እዚህ ጋር ለምሳሌ ያክል ዩትዩብ ቲፕስ ኤንድ ትሪክስ ብየዋለሁ። እናንተ የተመቻችሁን አድርጉ። እዛ ወደ ላይ ትንሽ ከፍ እናደርግና ወደ ጎን ሄደን ፎንት እንቀይርለታለን ማለት ነው። ከዛ ሳይዟን ትንሽ እናሳንሳታለን።
ፕላስ ምልክቷን ነክተን ኤለመንት የሚለውን እንነካና ኤለመንት ወደሚለው ቦታ ከመጣን በኋላ ሼፕ አሉ እዚህ ጋር ሼፕስ የሚለውን አንዴ እንነካውና ሼፕ የተመቸንን ሼፕ ማድረግ እንችላለን። እኔ አራት ማዕዘኑን ላድርገው። የታችኛው ጽሁፍ በደንብ እንዲታይ ያደርግልናል ማለት ነው። አሁን አሪፍ ነው እንደምታዩት ጨርሰናል ማለት ነው። እዚች ጋር የቀረችው ቦታ ደግሞ ከደበረቻችሁ መልሳችሁ ወደ ፕላስ ምልክቷ ትመጡና ከዛ ኤለመንት ውስጥ እንገባለን። ኤለመንት ውስጥ ከገባን በኋላ ወደ ታች ወረድ ብለን እቺን እንትኗን እናስገባለን ማለት ነው። እዚህ ጋር እንደምታዩት ይሄንን ምልክት እናስገባለን የቀረውን ቦታ እንዲሸፍንልን ማለት ነው። እዛ ከለሩ እንዲመሳሰል ከፈለግን ከዛኛው ከለር ጋር ተመሳሳይ እናደርገዋለን። ከዛ ዱፕሊኬት የሚለውን እንነካና በዚህም በኩል እናደርጋለን ማለት ነው። ከለሯ ትንሽ ከደበዘዘች እንቀይረው በደንብ እንዲታይ። አሁን አሪፍ ነው። ይሄንንም እዛ እናንተ እንደተመቻችሁ አድርጋችሁ አስተካክሉት። አሁን እንደዚህ ካደረግን በኋላ ደግሞ የቀጣዩ ስራችን የሚሆነው የቅድሟን ፎቶ ማውጣት ነው ከውስጥ። ይሄንን ቁልፉን የቆለፍነውን አንዴ እየነካን አንሎክ እንለውና አንሎክ ብለነው ትንሽ እናሳንሰዋለን። አሁንም ይሄንንም አንሎክ እንለውና ከዛ እቺኛዋን ዲሌት እናደርግና ይሄንን እንደቀደሙ እንመልሰዋለን ማለት ነው ወደ ቦታው። ከዛ እንደምታዩት ዩትዩብ ቻናል ባነሩን በተሳካ ሁኔታ ጨርሰናል ማለት ነው። በጣም ነው የሚያምረው እንደምታዩት። ልክ እንደዚህ ከጨረስን በኋላ ቀጣዩ ስራችን እዚህ ጋር የአፕሎድ እና የሴቭ ምልክት ነገር አለ። እሱን አንዴ እንነካዋለን። ከዛ ዳውንሎድ ይላል። ዳውንሎድ እናደርገዋለን። ዳውንሎድ የሚለውን አሁን በድጋሚ እንነካለን። ከዛ ዳውንሎድ ያደርግልናል ማለት ነው። በቀላሉ እንደምታዩት ነው፣ እንዳያችሁት ነው። ይሄው ዳውንሎድ አድርጎልኛል እንዳያችሁት። በጣም የሚያምር ቻናል አርት ነው። ለዛሬ ቪዲዮ የሚሆን ቻናል አርት ነው። አስባችሁበት ደግሞ በጣም ከሰራችሁ ከዚህ የበለጠም አርጋችሁ መስራት ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። እርግጠኛ ነኝ እንደተጠቀማችሁበት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት ደግሞ ዲስክሪፕሽን ቦክስ ውስጥ የኔ ዩቲዩብ ቻናል ሊንክ አለ፣ ገብታችሁ ቼክ ማድረግ እንዳረሱ። ብዙ ተጠቃሚ ትሆናላችሁ። አዳዲስ አፕሊኬሽኖች ምናምን ሲለቀቁ የምንለቅበት ቻናል ነው። አሁኑኑ ገብታችሁ ሰብስክራይብ ማድረግ እንዳረሱ። ብዙ ተጠቃሚ ትሆናላችሁ ማለት ነው። ሙለር አፕንም ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ። ይሄን ቪዲዮ ላይክ ያላደረጋችሁም ላይክ በማድረግ አበረታቱን። የዛሬው ቪዲዮ ይሄንን ይመስላል። በተረፈ በሌላ በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ሰላምና ጤና ከሁላችሁ ጋር ይሁን። አመሰግናለሁ። ቻው፣ ደህና ሁኑ።